سلام يا تكوتا أكاديمي بيتسوج أنديت ناتشو بازي كفل أمنا يو Windows Operating System لاي هونا يا Linux Environment Terminal أنديت متاكا من دم النجلنا Linux Operating System اللي متاكا كالون من قدو تشاندو من دلنا واندين يو ماشنا تشلا إنستول مارغنا وي كا Windows Operating System قون لغون بدوال بوت متاكا منو على بلازي عدك مو من مارغي تشالة Windows operating system لاي هونن virtual machine software روچن بمتقم like Oracle من ماراگ انچلالن Linux operating system Windows لاي هونن متقم انچلالن نگر گن انيا انزين اماراتوچ متقم انفلگن انچلالن منالبات Linux operating system لنيا اندميون اندمهون مموكر فلگن ليون انچلالن ويم دمو كوماندوچن ممار فلگن ليون انچلالن ويم بالLinux environment بچا يميسرا project اگاتمون ليون انچلالن እንደዛ በሚሆን ጊዜ ምን አማራጭ አለ? Windows operating system ላይ ሆነን የLinux terminal environment-ን run የምናረግበት አማራጭ አለ ማለት ነው። ይሄ አማራጭ introduce የተደረገው በ2016 ዓ.ም Windows operating system ላይ ከዛ በፊት በነበረው Linux operating system ላይ ይሄ feature የለም። So ይሄ feature ምንድነው ያደረገው? Windows operating system ከLinux operating system ጋር compatible እንዲሆን አድርጓል ማለት ነው። So ይሄ feature ምን ይባላል? Windows subsystem for Linux ይባላል Windows subsystem for Linux ይባላል ከ Windows 10 በኋላ ነው የሚሰራ Windows 10 እና End 11 ማለት ነው so ይሄ feature ነው ማለት ነው Linux terminal environment Windows ላይ ሆነን run እንድናረግ የሚረዳን ማለት ነው ይሄ Windows subsystem for Linux ሁለት version አለው 1 እና 2 እኛ የምንጠቀመው ግን the latest version ነው 2020 ወጣው ነው ማለት ነው ይሄን 2 ነው የምንጠቀመው ማለት ነው so በዚ ክፍል ምን ናየው እንዴት ነው ይሄንን ምናዘጋጀው ወይ ይሄን Linux terminal run ማድረግ ምን ይችላል የሚለው ነው so እዚ ጋር አምስት ስቴፖች አሉ እነዚህን ስቴፕ ከተከተለ መጨረሻ ላይ የLinux terminal environment ይኖረናል ማለት ነው እዛ ላይ የምንፈልገውን ያክል like Linux operating system ላይ እንዳለን ሆነ ማንኛውም command ጽፈን ምን ማድረግ ይችላል execute ማድረግ ይችላል ማለት ነው so የመጀመሪያው ስቴፕ ምንድነው አክቲቬት ማድረግ ነው ራሱ Windows subsystem for Linux አክቲቬት ማድረግ አለብን by default ማለት ተደረገም አክቲቬት አልተደረገም ከዛ ሁለተኛው ደግሞ BIOS setup ላይ ገብተን virtualization technology enable ማድረግ አለብን ለሁለተኛው version ለሁለተኛው Windows subsystem for Linux version ምን ያስፈልጋል hardware virtualization ያስፈልጋል ስለዚህ እዚ BIOS setup ላይ ገብተን ይሄንን enable ማድረግ አለብን ማለት ነው enable ካደረግነው ከዚህ በፊት ሶስተኛው ይሄንን አክቲቬት ካደረግንና ይሄንን ኢነብል ካደረግን በኋላ ማይክሮሶፍት ስቶር ላይ ገብተን የምንፈልገው የሊንክስ ዲስትሮ መምረጥ ነው ኡቡንቱ ካሊ ፌዶራ ሚንት እኛ የሚመቸንን ኢንስቶል እናደርጋለን ማለት ነው ከዛ በኋላ ምንድነው የምናረገው ዩዘር ክሬት እናደርጋለን ዘን ሪስታርት ማድረግ ይኖርብናል ሶ ሪስታርት ካደረግን በኋላ ምን ይኖረናል ሊንክስ ተርሚናል ኢንቫይሮንመንት ይኖረናል ማለት ነው ሶ እንጀምር የመጀመሪያው ምንድነው አክቲቬት ማድረግ ነው Windows System for Linux ይሄንን አክቲቬት ለማድረግ እዚህ ሰርች ባር ላይ ገብተን ምን እንላለን ተርም ያ ያ ተርም Windows features on or off የሚለውን እንጫናለን ማለት ነው so እዚህ feature ውስጥ ወደ መጨረሻ አካባቢ ምን አለ Windows subsystem for Linux የሚላል እሱን ቼክ እናረጋዋለን ማለት ነው እኔ ወርድ ቼክ አድርጌዋለሁ ይሄን ቼክ አደረግን በኋላ ኦኬ እንላለን ሪስታርት እንድናረግ እንጠይቀን ኮል ሪስታርት እናደርጋለን ማለት ነው የሁለተኛው ስቴፕ ደግሞ ቨርቹዋላይዜሽን ቴክኖሎጂ ምን ማለት ነው ኢነብል ማድረግ ነው ሶ ይሄ ፊቸር ኢነብል ለማድረግ ምን ውስጥ መግባት አለብን ባዮ ሴታፕ ውስጥ መግባት አለብን ባዮ ሴታፕ ውስጥ ለመግባት ደግሞ ምንድነው የምናረገው ማሽናችን ቡት ስናደርግ ስፕላሽ ስክሪን የዊንዶስ ስፕላሽ ስክሪን ከመምጣቱ በፊት ለምሳሌ HP ከሆነ F10 እንጫናለን ወይም Dell or Toshiba ከሆነ F2 እንጫናለን depending on your machine ወደ BIOS setup እንድትገቡ የሚያደርጋችሁ ኪ ትጫናላችሁ ማለት ነው BIOS setup ውስጥ ከገባችሁ በኋላ የሚመጣላችሁ ስክሪን አለ ከዛ ስክሪን ውስጥ system configuration የሚል column አለ እዛ column ውስጥ ሁለተኛው ሮ virtualization technology የሚለው ነው እሱን enable ታደርጋላችሁ ማለት ነው ያንን የሚያሳየው ቪዲዮ በሚቀጥለው እናያለን
ይሄ የባዮ ሴታፕ ሜኑ ነው የሲስተሜ ባዮ ሴታፕ ሜኑ ነው ሶ እዚ ላይ ያንን የቨርቹዋላይዜሽኑን ኢነብል ለማድረግ የትኛው ላይ ነው ሚዲያ ያለብኝ ሲስተም ኮንፊግሬሽን የሚለው ኮለመን ላይ ነው ሚዲያ ያለብኝ አሁን ላይ ያለሁት ሜን ኮለመን ላይ ነው ያለሁት ከዛ ግን አሮ ተጠቅሜ ሊፍት እና ራይት አሮ ተጠቅሜ ወዴት ሜድ ይችላልው ወደ ሲስተም ኮንፊግሬሽን ወደሚለው ሜድ ይችላልው ማለት ነው ሶ ሲስተም ኮንፊግሬሽን ለሜድ ማን ተጠቅማለሁ ራይት አሮ ተጠቅሜ ሲስተም ኮንፊግሬሽን ጋር ይዳለው ማለት ነው ሶ ሲስተም ኮንፊግሬሽን የሚለው ላይ ከላንጉጅ ቀጥሎ ምን አለ ቨርቹዋላይዜሽን ቴክኖሎጂ የሚል አለ እሱ ባይ ዲፎልት ምንድነው ዲሰብልድ ነው ስለዚህ ምን ማድረግ አለብኝ ኢነብል ማድረግ አለብኝ መጀመሪያ በዳውን አሮ ሰሌክት አድርጓለሁ ከዛ በኋላ ኢንተር ነው መነካው ኢንተር ካርኩ በኋላ ሁለት ኦፕሽኖች ይመጣሉ ዲሰብል እና ኢነብል ሶ ምንድነው ማድረግ የፈለኩት ኢነብል ነው ስለዚህ ኢነብልን ሰሌክት አድርጋለሁ በዳውን አሮ ከዛ ኢንተር ላለው አሁን ከዚህ መውጣት ፈልጋለሁ ኦሬዲ ቨርቹዋላይዜሽን ቴክኖሎጂን ኢነብል ስላደረኩ መውጣት ፈልጋለሁ ግን ሴቭ ማድረግ ስላለብኝ ምን አለ ሴቭ ማድረግ ይኖርብኛል እዛ ጋር የኤፍቴን ላይ ምን አለ ኤፍቴን ላይ ሴቭ ኤንድ ኤግዚት የሚል አለ ሶ ያንን እጫናለሁ ማለት ነው ሶ ኤፍቴን እጫናለሁ ኤግዚት ሴቪንግ ቼንጅስ ይስ ለዛ ደግሞ ኢንተር አረጋለሁ ማለት ነው ሶ ናው ዊ አክቲቬትድ Windows system for Linux and we also enabled virtualization technology ሶስተኛው ምንድነው Microsoft Store ላይ ገብቶ ኢንስቶል ማድረግ ነው Linux distro ማለት ነው so ለዛ እዚህ ጋር Microsoft Store አለ ምን ብዬ ጽፋለሁ የምፈልገው distro ጽፋለሁ ወይም ደግሞ WSL ብዬ ጽፋለሁ ማለት ነው so እነዚህ ሁሉ ምንድናቸው distro ናቸው ማለት ነው የLinux distro ናቸው ፌዶራ አለኝ የምፈልገውን ከዚህ ውስጥ መርጬ ኢንስቶል ማድረግ እችላለሁ ማለት ሶ እኔ ኡቡንቱ ነው ማድረገው ስለዚህ ምን እናድርግ እዚህ ላይ ክሊክ እናድርግ ሶ ምን አለ እዚህ ጋር ኢንስቶል ኤ ኮምፕሊት ኡቡንቱ ተርሚናል ኢንቫይሮንመንት ኢን ሚኒትስ ዊዝ ዊንዶውስ ሰብ ሲስተም ፎር ሊንክስ ይላል ማለት ነው ሶ ኢንስቶል እንበለው ኢንስቶል አድርጎ ጨርሷል ስለዚህ ኦፕን እንበለው installing this may take a few minutes ይላል so install አድርጎ ጨርሷል ምንድነው የሚለው please create a default unix user account and the username does not need too much your windows username ነው የሚለው so ይሄ አራተኛው step ማለት ነው ዩዘራችን አካውንታችን ሴት አፕ ማድረግ ማለት ነው so ይሄ ነው እንግዲህ Linux terminal environment የምንለው እዚህ ጋር እንትን የሚያደርጉልን ኢሙሌት የሚያደርጉት እንትኑን ብቻ ነው ተርሚናሉን ብቻ ነው እና ኮማንድ ኤክስኪዩት ማድረግ የምንችለው የLinux operating system graphical user interface ግን የለም so ያው ተርሚናሉን ብቻ ነው ማለት መጠቀም የምንችለው so እዚህ ጋር ስም እንስጥ የዩዘር ትኩረት እንበለው now password list passwordን እንዳትረሱት ያዙት በኋላ ላይ ስለምንጠቀመው now ምን አድርጓል successfully ዩዘራችን create ተደርጓል ማለት ነው so እዚህ ጋር ምን ብሏል ትኩረት at desktop al3k77ani ላይ ትኩረት ዩዘር ኔሙ ነው ዩዘሩ ነው ይሄ ደግሞ የማሽኑ ስም ነው ማለት ነው የዊንዶውስ ማሽኑ ስም ነው ማለት ነው ስለዚህ ትኩረት at sys ማሽን እንደማለት ነው so ነገር ግን አሁን እዚህ ተርሚናላችን ላይ ኮማንድ እየጻፍን ኤክስኪዩት ማድረግ እንደምንችል ምን ማድረግ ይኖርብናል ሲስተማችን ሪስታርት ማድረግ ይኖርብናል ማለት ነው ሪስታርት ካረግን በኋላ እንገናኛለን ሪስታርት አድርጌ ተመልሻለሁ ስለዚህ አሁን ሊንክስ ተርሚናላችንን መጠቀም እንጀምር ሶ መጀመሪያ እዚህ ሰርች ባር ላይ መጥቼ ኢንስቶል ያደረኩትን ዲስትሮ ፈልጋለሁ ማለት ነው ኡቡንቱ ነው ኡቡንቱ ብዬ ጽፋለሁ እዚህ ጋር አለ ይሄን ክሊክ አደርጋለሁ ይሄ ነው ማለት ነው የሊኒክስ ተርሚናል ኤንቫይሮንመንት እዚህ ላይ ሆኜ ማናቸውንም ኮማንዶች እየጻፍኩ ኤክስኪዩት ማድረግ እችላለሁ ለምሳሌ ls ልጻፍ ls ማለት ፎልደሮችንና ፋይሎችን ሊስት የሚያደርግ ማለት ነው አሁን ምንም ክሬት ስላላደረገ ምንም ሊስት አላደረገልንም ስለዚህ ፎልደር ክሬት እናድርግ
ፎልደር ክሬት እናደርገው እንዴት ነው ኤምኬ ሜክ ዳይሬክቶሪ ማለት ነው ያው ወክ ፎልደር ሜክ ፎልደር ማለት ነው እዛ ስም እንሰጣለን ቴስት የሚባል ፎልደር ክሬት አድርገን ነው ናው ኤልኤስ ብንል ቴስት ክሬት አድርጓል ማለት ነው ወደ ቴስት ፎልደር ለመግባት ደግሞ ቼንጅ ዳይሬክቶሪ የሚለውን እንጠቀማለን ቼንጅ ዳይሬክቶሪ ሲዲ ማለት ነው ዘን ሲዲ ቴስት ይሆናል ወደ ቴስት ይገባል ማለት ነው ሶ እነዚህን ኮማንዶች እዚህ ላይ ኮን ኤክስኪዩት ማድረግ ይችላል ለምሳሌ ካረንት ወርኪንግ ዳይሬክቶሪ ፕሪንት እንዲያደርግልኝ ፕሪንት ወርኪንግ ዳይሬክቶሪ ማለት ነው pw ይጽፋለሁ እንደዚሁ ምን ይሆናል ሆም ትኩረት ቴስት ይሆናል ማለት ነው እንዲሁም ደግሞ ለምሳሌ እዚህ ላይ ረን እያደረጉ ያሉ ኮርሶች ለማየት ኤስም መጫን ይችላል እነዚህ ኮርሶች ይሆናሉ ማለት ነው ሶ ይሄ ነው እንዲሁም ደግሞ ምን ይችላል ፕሮግራም ኢንስቶል ማድረግ እንችላለን ለምሳሌ ኢፍ ኮንፊግ የሚባለው ኮማንድ ልጻፈ ስለ ኔትወርኪንግ ኢንፎርሜሽን የሚሰጠኝ ነው ኢፍ ኮንፊግ የሚባለው ኮማንድ ግን ምንድነው ኢንስቶል ያልተደረገ ቱል አለ ስለዚህ ምን ይያለኝ ነው ኮማንድ ኢፍ ኮንፊግ not found but can be installed with this ይያለኝ ነው with this one so ኤንን እዚህ ጋር ጽፋለሁ ማለት ነው so sudo it ሊንክስ ላይ ኢንስቶል የምናደርግበት መንገድ ነው ኢንስቶል ኔትወርክስ ሶ ፓስወርድ ይጠይቀኛል ሶ ኢንስቶል ያደረጋ ነው እዚህ ጋር ኢንስቶል አድርጎ ጨርሷል ማለት ነው ስለዚህ አሁን ላይ ምን መጻፍ ይችላልው if configure ይሄ እንደገና ተብሎ ይነግረኛል ማለት ነው እዚጋ ሌላው ደግሞ ምን ማድረግ እንችላለን c programming or c++ programming ግን እዚጋ አረን ማድረግ እንችላለን ማለት ነው ግን ለዛ ምን ያስፈልገኛል gcc compiler ያስፈልገኛል እስቲ gcc እንዳለኝ እንደሌለኝ check ላድርግ gcc -v so ምን ያለኝ ነው sudo apt install gcc የለም gcc የሚባል compiler install አድርጌ ያለኝ ነው ስለዚህ install አድርጋለሁ ማለት ነው so zigamya do you want to continue ይሄን ያክል ዲስክ ይወስዳል የዲስክ ሳይዝ ይወስዳል do you want to continue ያይ ነው አዎ ብለዋለሁ እዚጋ ግን ይለኛል unable to fetch some archives maybe run apt-get update ይያለኝ ነው ማለት ነው ያ ማለት እዚ የኔ ሲስተም ላይ አፕዴት ያልተደረጉ ፓኬጆች አሉ ማለት ነው so እሱን አፕዴት ለማድረግ ይሄን ረን ማድረግ አለብኝ አፕዴት ማለት ነው apt-get update so ምን እንላለው sudo apt አሁን ምን አርጓል ሪዲንግ ፓኬጅ ሊስትስ ደን ይላል ማለት ነው that means አፕዴት አድርጎ ጨርሷል then አሁን መልሼ እንደገና ኢንስቶል አደርጋለሁ ማለት ነው this one sudo apt-get install you see yes now install አደርጋለሁ ማለት ነው ኢንስቶል አድርጎ ጨርሷል so clear እንበልና properly install እንደሆነ check ለማድረግ gcc minus v እንበል install ነው ማለት ነው gcc version 11.4 install ተደርጓል ማለት ነው so and file .c file create እናደርግና run እናደርግ so file create ለማድረግ ምን command እንጠቀመው touch command እንጠቀማለን main.c የሚባል ማለት ነው now ls ብናረግ ሚንዶስ የሚባል ፋይል ክሬት ተደርጓል so ለመክፈት ደግሞ ምን እንጠቀማለን ናኑ ኤዲተር እንጠቀማለን ሚንዶስን እንከፍታለን ማለት ነው በዛ ኤዲተር እዚህ ጋር ሆነን እንጽፋለን ማለት ነው so simple hello ለምን እንጽፈው include now sorry speaking dotch እንደምንደርጋለን ምንድነው ማድረግ only print
0 ላለው ማለት ነው ይሄን ሴቭ ለማድረግ ኮንትሮል ኦ ኢንተር አረጋለሁ ዘን ለማውጣት ኮንትሮል ኤክስ አደርጋለሁ ዘን ኮምፓይል ማረጋው በጂሲሲ ኮምፓይለር ይሆናል ማለት ነው ዊንዶክሲ ኮምፓይል ተሆነ ኤልኤስ ላለው ኤ ዶት አውት አለ ማለት ነው ኮምፓይለሩን ሶሪ ይሄ ነው ለማስተካከል ይሄ ቤዚካሊ ያው ኢንትሮዱክሽን ለማድረግ ነው ሶ እዚ ሊኒክስ ተርሚናላችን ላይ ሆነን ሊኒክስ ኦፕሬቲንግ ሲስተም ላይ የምናደርጋቸው ነገሮች በሙሉ እዚ ላይ ማድረግ እንችላለን ለማለት ነው አይ ሆፕ እናንተም እንደዚሁ ኢንስቶል አድርጋችሁ ጨርሳችሁ እየተጠቀማችሁ ነው ብዬ ተስፋ አደርጋለሁ ስቴፑን በመትከተሉበት ጊዜ ያስቸገራችሁ ነገር ካለ ኮሜንት ሴክሽኑ ላይ አስቀምጡልን ለመመለስ እንሞክራለን